አመሰግናለሁ ስላከበራችሁን ስላኮራችሁን የኢትዮጵያን ህብር ቀለም ስላሳያችሁ ፈጣሪ ያክብራችሁ ላደረጋችሁት ገድል እያንዳንዳችሁን መጥቼ ያቀፍ ፍቅሬን በገልጽ ደስ ይለኛል ውድ ወገኖቼ የእናንተ ፍቃድ ከሆነ ሁላችሁንም በመወከል ሁላችን የምንወደውን ተወዳጁን ታማኝ በየነ ወደዚህ ወደ መድረክ መጥቶ እኔና እሱ ስንተቃቀፍ እናንተም ተቃቅፋችሁ ግንቡን እንታፈርሱት በትህትና እለምናለሁ ዛሬ ግንቡ የሚፈርስበት ዕለት ስለሆነ የመጀመሪያው ግንብ ማፍረሻ መዶሻውን በመተቃቀፍ ግንቡን ስለምናፈርስ እናንተን ወክሎ ታማኝ ወደዚህ ስለመጣ ይሄ ቀን እንዲመጣ ህይወታቸውን ከፍለው ለዚህ ቀን ላደረሱንና አመራርም ለሰጡት በሙሉ ለ30 ሰከንድ አንዴ ቆምና ጨብጭብላቸው በህይወት ለተለዩን ሁሉ ለኔ ከባድ ነው አንድ የሀገር መሪ ንግግሩን አቋርጦ ለኔ መድረክ መስጠት እግዚአብሔር ይመስገን እግዚአብሔር ይመስገን ክቡር ዶክተር አቢይ አህመድ የኢትዮጵያ ህዝብ ጠቅላይ ሚኒስትር በመላው ዓለም በተለያዩ ሀገራት መሪዎች የተለያየ ምርጫ ሳጥን ይዘርፋሉ ይሰርቃሉ እንደ ዶክተር አቢ መስረቅ ይቻላልአየሁም ያለ ምርጫ ሳጥን የህዝብ ልብ በመስረቅ ብቻኛው የህዝብ ተመራጭ በመሆናቸው ሁሉንም ኃላፊነት ለሳቸው አንሰጥም መንገዱን አሳይተውናል ኃላፊነቱ የኛ ነው ዶክተር አቢ የግድያ ሙከራ ተደርጎባቸዋል ከእንግዲህ በኋላ ቢሞቱ እንኳን በኢትዮጵያ ትልቁ ሐውልትና ስማቸው ዘላለማዊ ነው ይሄን የለውጥ እንቅስቃሴ እየመራችሁ ድል ግንቡ ነው አይደል የፈረሰው ግንቡ ፈርሷል ድልድዩም መገንባት ጀምሯል ለዚህ ላበቃችሁን በተለይም ኦቦሎማ መገርሳ
በኦህዲድ ውስጥ ያሉ አመራሮች በሙሉ በባአዴንም ያሉ ለለውጡ መምጣት ከፍተኛ አስተዋጽኦ ላደረጉ በሙሉ ኢትዮጵያውያን እናመሰግናችኋለን። ክቡር ጠቅላይ ሚኒስትር የሶ የንግግር ሰዓት ስለሆነ እንደ ልቤ መናገር ባልችልም አንድ በኢትዮጵያዊ ሰው ፊት መናገር ምፈልጋው አንድ ነጥብ አለ ጊዜ ስለሌለ እንደሚያውቁት አማራው በካራማራ ትግራዊው በመተማ ኦሮሞ ባድዋ ተሰውተው ኢትዮጵያን አቆይተውልናል ብለውናል። እንደ ኢትዮጵያዊ ኖረው እንደ ኢትዮጵያ አፈር ገብተዋል። ይቺ ሀገር እንደ ሀገር እንድትቀጥል ብዙዎች መከራ ሞት ከፍለዋል። ያልተቀበሩም አሉ። ባለፈው 27 አመት ግን በተሳሳተ ፖሊሲ ለሀገራቸው ብለው እግራቸው ተቆርጦ አይናቸው ጠፍቶ መስዋዕት ሆነው ልጆቻቸው እንደ ፋሺስት ተቆጥረው ለማኝ ሆኑ። የቀድሞው የኢትዮጵያ ሰራዊት አባላት በሙሉ የሞቱትም የቆሰሉትም ኢትዮጵያ በመትባለው ሀገር ናገር እንድትቀጥል ነውና ሁሉም ይቅርታ ሲባባል የቀድሞው የኢትዮጵያ ሰራዊት እንደ አንድ ዜጋ በሶፊት ይቅርታ ልጠይቀው ፈልጋለሁ። ከቻሉ የይቅርታም ይጠየቀው ደርግ አይደለም። በደርግ ውስጥ የነበሩት አመራሮች የስር ግዚያቸውን ጨርሰው ወጥተው በሰላም እየኖሩ ነው። ኢትዮጵያውያን ወታደሮች ግን ድንበር እየጠበቁ በድንበር በኩል ልጆቻቸው ማስወጣት እየቻሉ ድንበር ላይ ሞተው ልጆቻቸው ለማኝ ሆነዋል። በዚህች ቀን ይሄን ሰራዊት ይቅርታ መጠየቅ የኢትዮጵያን ዝ እንደመጠየቅ ስለምቆጥረው ጠቅላይ ሚኒስትር ይሄን ግምት ውስጥ እንዲከቱልኝ ባክሮት ጠይቃለሁ። በተረፈ ይሄ የሚመለከቱት በውጭ የሚኖረው ኢትዮጵያዊ ዲያስፖራ አይደለም። ትውልደ ኢትዮጵያም አይደለም። ኢትዮጵያዊ ብቻ ነው። ይሄ በውጭ የሚኖረው ኢትዮጵያዊ ከጫት በላይ ከቡና በላይ የኢትዮጵያን ኢኮኖሚ ቀጥ አርጎ ያዘ የሀገሪቱ ምሰሶ ነው። በአግባቡ ከተጠቀምንበት ኢትዮጵያን መለወጥ የሚችል ኢትዮጵያዊ ኃይል ነው እዚህ ያለው በመላው ዓለም ያለው። ስለዚህ ከዚህ በኋላ እያንዳንዳችን ኢትዮጵያን ወደ ትልቅ ቦታ እናደርሳለን ስንል ጥላቻን ከውስጣችን አውጥተን ከኛ ተነጥለው ጎጆ የሰሩትን ኢትዮጵያውያን ሄደን እየጠየቅን ምን ሆነ ነው ከኔ ተነጠልከው እንደ ኢትዮጵያዊ ችግርን ሰምቼ አብሬ ልቆም ፈቃደኛ ነን በማለት ኦጋዴኑን ኦሮሞውን ትግራውን ሁሉንም በማሰባሰብ ወደ አንድ ድንኳን ወደ ኢትዮጵያ እንድንመጣ ኃላፊነት አለብን። ይህን ስናደርግ የዶክተር አብይን ስራ እንቀንስለታለን፣ እኛም ኃላፊነት እንወስዳለን። ከእንግዲህ በኋላ አንድ የጠየቁን ጥያቄ አለ። በቀን $1 ነው አደለ የተጠየቅነው? በህዝብ ፊት ቃለ ምገባው በማስተባበር በበጎ ፈቃድ በዓለም ላይ የሚገኘው ኢትዮጵያዊ በአንድ ሳይሆን በአስር ብር በመጀመር በሚሊዮኖች የሚቆጠር ዶላር ለሀገራችን ገቢ እናደርጋለን። ይሄን ቃል እንገባለን። ኢትዮጵያዊነት ስንለው አንዳንዴ ባለፉት 27 ዓመት ተረት ተረት ነው ተብለን ነበር፣ ግን ተረት አይደለም። በታላቁ መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ኢትዮጵያ ትጠራለች። በታላቁ የእስልምና ታሪክ ውስጥ ኢትዮጵያ ቀዳሚ ስፍራ አላት። ከሁሉም በላይ የምንታወቀው በእምቢባይነታችን ነው። ቢላል ቆሮሾች ሃይማኖትን ቀይር ሲሉት እምቢ ነው ያለው። ኢትዮጵያዊው ቢላል አቡነ ጴጥሮስ በጣሊያን ጊዜ ህዝቡን ይገዛ ሲባሉ እምቢ ነው ያሉት። እነዚህ እምነቶች ለኢትዮጵያ ውበት እንጂ ችግር አይሆኑም፣ ወደፊትም አንሆንም። ሙስሊም ክርስቲያን በአንድ ላይ አብረን ኢትዮጵያን የፍቅር ሀገር እናደርጋታለን። ስለሆነ ሁሉ እግዚአብሔርን እያመሰገብ ክቡር የኢትዮጵያ ህዝብ ጠቅላይ ሚኒስትር አብይ አህመድ ቀሪ ዘመኖትን በሚፈልጉት መደም መንገድ ላገለግሎት በኢትዮጵያ ህዝብ ስም ቃል ገባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ሁለት
ሁለት እርስ በርሱ የሚቃረን ስሜት ይሰማኛል። እኛ ኢትዮጵያውያን መፈላለግ፣ መደጋገፍ፣ በጋራ መቆም፣ የጋራ ራዕይ መሰነቅ፣ ለዚያም መሰጠት፣ መተቃቀፍ፣ መፈቃቀር የምንችል መሆናችንን ለዓለም ያስመሰከረ ታሪክ ስራ ተሰራችሁ። ይህ አንድ የመጀመሪያውን ግርምት ፈጥሮብኛል። ለካ ተረቶቻችን ዛሬም ህልውናቸው። ምን ቢከፋ ዘመድ፣ ምን ቢጠም መንገድ። ኢትዮጵያዊነት በአካል ሀገር ውስጥ ስንኖር ብቻ የሚኖር ስንወጣ የሚሸሽ ጥላ አለመሆኑን፣ ኢትዮጵያዊነት ከደማችን የተዋሃደ ከአጥንታችን ጋር የጸና በልባችን የታተመ ማህተም መሆኑን ለማየት ዛሬ ዋሽንግተን ሕያው ምስክር ትሆናለች። ሁለተኛው ግርምቴ ሀገሬ ኢትዮጵያ ማህፀን ለምለም ብትሆንም ትጸንሳለች እንጂ አትወልድም፣ ትወልዳለች እንጂ አታሳድግም። ኢትዮጵያ ማጎርመስ እንጂ ማጎልመስ አልሆነላትም። እንጀምራለን እንጂ አንጨርስም። ይህ ሾተ ላይ መለየት አለበት። ይህ አጨናጋፊ በሽታ ከውስጣችን ተለይቶ መውጣት መቻል አለበት። ይህ በሽታ ቂም ነው። ይህ በሽታ አልሸነፍም ባይነት ነው። ይህ በሽታ በቀል ነው። ይህ በሽታ መናቆር ነው። ይህ በሽታ የጅምላ ጥላቻ ነው። ይህ ሾተ ላይ ራሱን አድርጅቶ በመካከላችን ግንብ እየገነባ ያለ መደማመጥ፣ ያለ መቻቻል፣ የባላንጣነት ግንብ ላለፉት 40 ዓመታት ሲሰራብን ቆይቷል። ዛሬ ወገኖቼን የምለምናችሁ ታማኝ በየነጋ ስንተቃቀፍ የመጀመሪያውን መዶሻ በግንቡ ላይ አሳርፈናልና ይህን አጉዳይ አጠልሽ ግንብ ጡብ ያላቀበለ፣ ብሎኬት ያላቀበለ፣ ሀርማታ ያላቀበለ፣ መክሰስ የሚችል፣ ከወንጀሉ ነፃ መሆን የሚችል አንድም በእኛ መካከል ስለሌለ ሁላችንም በርብርብ ላለፈው 40-50 ዓመታት የገነባነውን ከፋፋይና የጥላቻ ግንብ ዛሬ ለማፍረስ ቃል እንግባ። ስንደመር የምናምር ብቻ ሳይሆን የኢትዮጵያን ቀን ማወጅ የምንችል መሆናችንን በተግባር ዛሬ አይታችኋል። ግንብ ማፍረስ በቂ አይደለም። ድልድይ መገንባት ያስፈልጋል። በሁለት ጉብታ መካከል ገደል ካለ ምስጢር የለም። ከዚህ ማዶ ያለው ከዚያ ማዶ ያለውን ጮክ ብሎ አያይ ከሌ ማለት ይጠበቅበታልና፣ ምስጢር ከጊዜው ከቀደመ አክሳሪ፣ ከዘገየም ቋንጣ ነው። ሳይዘገይ ደግሞም ሳይፈጥን በሚያቀራርብ ድልድይ ተገናኝቶ መነጋገር መስራት እንዲቻል፣ ጩኸት እንዲቀንስ፣ ጉልበት እንዲቀንስ፣
ጊዜ እንዲያጥር ድልድይ ያስፈልገናል። የሚገነባው ድልድይ ለኛ ብቻ ሳይሆን ለሌሎች ለትውልድም ጭምር የሚተርፍ መሆን አለበት። ዛሬ ከወሰናችሁ ከጨከናችሁ ስሜታችሁን ከገዛችሁ እኛ ኢትዮጵያውያን እንዳድዋ ዛሬም ታሪክ እንሰራለን። ለትውልድ ኩራት መሆን ከፈለጋችሁ ኦሮሞም አማራም ትግራይም ወላይታም ጉራጌም ስልጤም ኢትዮጵያዊ ነው። የኢትዮጵያ ኮሚኒቲ ነው የሚያስፈልገን። የኢትዮጵያ እግር ኳስ ነው የሚያስፈልገን። አትጠራጠሩ፣ ስትደመሩ ዓለም እጁን ይሰጣችኋል። አባቶቻችን የሰው ወርቅ አያደምቅ ይላሉ። ይህ ተረት እውነት ነው። በዚህ ሀገር የሚያማምሩ ሃይዌዎች አሉ፣ የሚያማምሩ ሞሎች አሉ። ሁላችሁም ማለት በሚቻል ደረጃ መኪና አላችሁ። መብራት አይጠፋም፣ ስልክ አይቆራረጥም፣ ውሃ አይቋረጥም። ታዲያ ለምንድን ነው በቫይበር በፌስቡክ በዩቲዩብ ኢትዮጵያ ሁላችሁም የምታድሩት? ምክንያቱም ኢትዮጵያዊነት ተፈትሎ የተሸመነበት ድርና ማግ ስንርቅ የማይበጣጠስ ባለ አንድ ቀለም ነጠላ ሳይሆን በህብረ ቀለማት ያሸበረቀ አውታረ ብዙ ረቂቅና ጥበብ በመሆኑ ነው። የዘር የሃይማኖት ልዩነት የሚለያየው ህዝብ አይደለም። በእምነት ድልድይ ተሻግሮ የሚዛመድ ሲጠላላ እንኳን የኛ እንግዶች ተመልከቱ የሚል ነው። ለከፋ ነገር እንኳን የኛ ብሎ ተቀጽላውን ጉድ የሚል እንጂ የኛነትን የሚክድ አይደለም። ኢትዮጵያዊ ገንብቶ እነዚህና እነዚያ የሚባባል የተራራቀ ሳይሆን የተደመረ በድልድይ የተቀራረበ ለራሱ ብቻ ሳይሆን ለአፍሪካ ኩራት የሆነ ኢትዮጵያዊን መፍጠር ከፈለጋችሁ በይቅርታ ዛሬ እንደመር። እዚህ አሜሪካን ውስጥ ምርጥ ሙያተኞች ከፍተኛ ተከፋይ ኢትዮጵያውያን አሉ። እውነተኛ ደስታቸው ከወራዊ ገቢያቸው ሳይሆን ከኢትዮጵያ ሰላም እንደሚቀዳ ባለፉት 3 ወራት እናንተም እኛም መታዘብ ችለናል። ደስታችን ገቢያችን ሳይሆን ደስታችን በሰው ዓለም የምናየው የሚያማምር ፎቅ ሳይሆን የኢትዮጵያ ሰላምና አንድነት መሆኑን እንኳን እናንተ ኢትዮጵያን የማያውቁ ልጆቻችሁ ሊመሰክሩ ይችላሉ። ምን ተፈጠረ ማሚና ዳዲ ሳቅ በሳቅ ሆነዋል ይላሉ። የዛሬዋ ዓለም የተቀራረበች ብቻ ሳትሆን አንዱ በሌላ ውስጥ ሆኖ የሚገኝ ዓለም ተሰርታለች። በአርቲፊሻል ኢንተለጀንስ በብዙ መልኩ የሰውን ዝንባሌ ለመረዳት የሚያስችል ብቃት ዲጂታል ዓለም ፈጥሯል። ትንሽ ግብአት ወስዶ ስለ ህዝቦች ደስተኝነት፣ ስለ ህዝቦች ፍላጎትና
አስተሳሰብ በስዕል ማሳየት የሚችል ቴክኖሎጂ ነው። ላለፉት ወራት በዚህ ዘርፍ የላቀ ዕውቀት ያላቸው ኩባንያዎች ወደ ሀገራችን መምጣት ኢንቨስት ማድረግ ጥያቄ ያቀርባሉ። እንደ ምክንያት የሚገልጹት በኢትዮጵያውያን ፊት በገንዘብ ሊለካ የማይችል ደስታ፣ ሰላም፣ ተስፋ ይታያል ይላሉ። ከምትናገሩት ከምትጽፉት ከበስተጀርባ ያለው ሐሳብ ወደፊት የመጣው ተግባር ይታያልና ቀና ልቦና ቀና አስተሳሰብ አመስጋኝነት በፍቅር መሸነፍ ትልቅነት በዝቅታው ውስጥ እንዳለ ማመን በሁላችን ውስጥ የሆነ እንደሆነ سنደመር ትልቅ እንሆናለን። ኢትዮጵያውያን በብዙ መልኩ ብዙ ነን ግን እንደ አንድ እንነሳ ልዩ ልዩ ነን ግን የህብር ድምጻችን ይሰማ ልዩ ልዩ ባህሎቻችን እምነቶቻችን ታሪኮቻችን ቋንቋዎቻችን ማንነቶቻችን ብንደመር ይደምቃሉ ያደምቃሉ በእናንተ መደመር ዛሬ ዋሽንግተን ሳቅ በሳቅ ሆናለችና እጅግ የምወዳችሁ ኢትዮጵያውያን ለሁላችንም የምትበቃ አንዲት ታላቅ ሀገር ኢትዮጵያን በጋራ እንገንባ። አባቶቻችን ለአፍሪካ ለሰሜን አሜሪካ ለላቲን አሜሪካ የነጻነት ትግል ተምሳሌት የሆነች ኢትዮጵያን አስረክበውናል። የጥቁር ህዝቦች ኩራትና ተስፋ የሆነችው ሀገራችን ኢትዮጵያ ጨለማ ያጠለለበትን ሰማይ በመደመር ገፈን ለጥቁር ህዝቦች ብቻ ሳይሆን ለዓለም ብርሃንን ልናበስር ይገባልና ዛሬ በገነባነው ድልድይ እንኳን በአገሩ ያለ ኢትዮጵያዊ በስደት እዚህ ያለ ኢትዮጵያም ቢሆን ለአሜሪካ ብርሃን መሆን ይችላል። ወገኖቼ ሆይ ጋሪው ከፈረሱ እንዳይቀድም በጋሬጣም እንዳይሰናከል ሩቅ የምናይ ብቻ ሳይሆን ካሰብንበት ለመድረስ አስተካክለን በውጉ መራመድ የምንችል ህዝቦች እንድንሆን ፍላጎታችንንና ጥንካሬያችንን እንለይ። ታላቅ አገር ታላቅ ህዝብ ነጻ ዴሞክራሲ ፍትህ ያለበት ስርዓት መፍጠር ከፈለግን የመጀመሪያው ተግባር ሊሆን የሚገባው ራስን ማሸነፍና ከራስ ጋር መታረቅ ነው። በታሪኮቻችን ሊያለያዩን ሊያቀያይሙን ሊያቋርፉን የሚችሉ በርካታ ነገሮች ተነግረውናል። ከተነገረን ታሪክ ውስጥ የሚያቀራርበንን የሚያስማማንን የሚያስተቃቀፈንን እየወሰድን የሚያራርቀንን የሚያለያይን ደግሞ አባቶቻችን አልገባቸውምና እኛ በ21ኛው ክፍለ ዘመን ጥላቻን አናውጅም ብለን እናስቆመው። $1 ከአንድ ማኪያቶ ለምኛችሁ እንደነበረ ይታወሳል። ዛሬ በይፋ ላረጋግጥላችሁ የምፈልገው በአሜሪካን ሀገር የሚኖሩ ታዋቂና ታማኝ ሰዎች 10 ገደማ የሚገመቱ ይህንን ትረስት ፈንድ እንዲያንቀሳቅሱ የተወሰነ ሲሆን ይህ ገንዘብ የሚውለው በኢትዮጵያ ውስጥ ካሉ
አይነ ስውራን ግን ልበ ብርሃን ማስተማር ተስኖን በርካቶች ቤታቸው ስለቀሩ እግራቸውን አካላቸውን ለእናንተ ነጻነት ለእናንተ ዴሞክራሲም ጭምር ያጡ ሰዎች በክራንች በዊልቸር ምክንያት ትምህርት ቤት መሄድ ስላልቻሉ የኢትዮጵያ ዲያስፖራ ልበ ብርሃኖችን የሚያስተምር አካላቸው የተጎዱ ሰዎችን ዊልቸር በመግዛት የሚያስተምር ትምህርት ቤት ያልደረሰባቸውን ስፍራዎች ትምህርት ቤት የሚከፍት የኢትዮጵያን መንግስት ዛሬም ነገም በእውቀት በሐሳብ በቀና ሐሳብ የሚገራና የሚመራ ዲያስፖራ መሆን ይጠበቅበታል። ከመስጠት እንደማትጎርሉ በልበ ሙሉነት ልነግራችሁ ፈልጋለሁ። መስጠት ያስደስታል። መስጠት ያኮራል። ከብርም በላይ ግዚያችሁን ፍቅራችሁን ልባችሁን ለዛች ምስኪንና የሁላችሁ እናት አገር መስጠት ይኖርባችኋል። እንደመር ያልነው ለልቀት ነው። እንደመር ያልነው ታላቅ ሀገር ለመገንባት ነው። እንደመር ያልነው አንዳችን አብጠን ሌላውን ለማኮሰስ አይደለም። እያንዳንዱ ኢትዮጵያዊ ብርቃችንና ቅርሳችን ነው። በዩናይትድ አረብ ኤሚሬት 208 ቋንቋዎች የሚናገሩ ህዝቦች እና 11 ሚሊየን ህዝቦች ይኖራሉ። የዚህ ሀገር ተወላጆች 1 ሚሊየን ብቻ ሲሆኑ 10 ጥፍ ይበልጣቸውን መጤ አንድ ሆነው በከፍተኛ በቃት ይመራሉ። ከመቶ ሚሊየን የምንዘልቀኛ ኢትዮጵያውያን سنደመር 1 ቢሊየን አፍሪካውያን የመምራት ኃላፊነት እንዳለብን አትዘንጉ። መቶ ሚሊየን የሚባለውና አፍሪካን እንዲመራ የሚጠበቀው ኢትዮጵያዊ ግን በየሀገሩ የተበተነውና በልቡ ኢትዮጵያን ይዞ የሚዞረው ዲያስፖራም ጭምር ነው። ዲያስፖራዎች ለኢትዮጵያ ጭማሪ ተቀጽላ አይደላችሁም። ለሰላማችን ማማዎች፣ ለስልጣኔያችን ፈርጦች፣ ለእድገታችን ዋልታዎች፣ ለነጻነታችን ሰንደቆች፣ ለብልጽግናችን ምንጮች ናችሁ። ኢትዮጵያ እናታችሁ ናፍቃችኋለች። ልጅነታችሁን ጓጉታ በእናት ድምጿ ወደ ቅፏና ማጀቷ ትጠራችኋለች። እናት እስከ ወዲያኛው ልትተው አትችልምና ወደ እናታችሁ ኢትዮጵያ በተለይ በዚህ ዘመን መለወጫ በመምጣት በጋራ ለኢትዮጵያ ውበት እና ህብረት እንድትሰጡ በታላቅ አክብሮት ተጋብዛችኋለሁ። የለውጥ ጉዞ ሀገራችንን ለማፍረስ ሳይሆን ለማነጽ፣ ለማሰደድ ሳይሆን የተሰደዱትን ለመመለስ፣ ታማኝን ለማቀፍ፣ ጀዋር መሐመድን ለማቀፍ፣ ለማን ለማቀፍ፣ ብራዱ ነጋን ለማቀፍ፣ አንዳርጋቸው ጽጌን ለማቀፍ፣ ብልሁን አስተዋዩን ሲሳይ አገናንም ለማቀፍ፣ የዓለም መሳለቂያ ሳንሆን የአፍሪካ ቀዳሚ የዓለም ህዝቦች መጀመሪያ መሆናችንን ለማሳየት፣ ታሪኳን የምንዘክርና
ያሁን ማንነቷን የምናጎድፍ ሳንሆን ከታሪኳ ቀና ቀናውን እየወሰድን የተሻለች ታላቅ ኢትዮጵያን ለመፍጠር ትውልድ ቀና ብሎ የሚሄድባት በልጆቿ ፊት ሳቅና ደስታ ተስፋና ሰላም የምናይበት የሀገራችንን ዋይታ የሀገራችንን ጩኸት የሀገራችንን የጥላቻ መንፈስ በጽሞና አዳምጠን ራሳችንን በማሸነፍ ታላቅ ሀገር የምንገነባበት የለውጥ ጉዞ መሆን አለበት። ውድ ኢትዮጵያውያን ሁሉም ተሰጥቶናል ያጣነው ምንድነው? በኩርነት አልተሰጠንም ታሪክ አልተሰጠንም የተፈጥሮ ሀብት አልተሰጠንም የህዝብ ዛት አልተሰጠንም መልካ መልካምነት አልተሰጠንም ጭንቅላትስ አልተሰጠንም ግብረገብነትና አስተዋይነት አልተሰጠንም ሀገር ወዳድነትና ለባንድራ መንሰፍሰፍስ አልተሰጠንም በጋራ መስራትና በጋራ መብላትስ አልተሰጠንም ኦርቶዶክስ አልተሰጠንም ሙስሊም አልተሰጠንም ምትኖርበት ሀገር ኮርቶ የሚናገረው የሺ ዘመን ታሪክ የለውም ያልተሰጠን የለም ምንም እንደሌለው ያደረገን በጋራ መምራት አለመቻላችን ነው ለኢትዮጵያ እኔ ሳይሆን እኛ ያስፈልጋታል ውድ ኢትዮጵያውያን ሁሉን ተሰጣት ሁሉን አግኝታ እናንተን ያጣችሁ ኢትዮጵያ ዋይታዋን ጩኸቷን በጽሞና እንድትሰሙላት እለምናችኋለሁ የኢትዮጵያ ልመና የኢትዮጵያ ጩኸት ፍትህ ሰላም ልማት አንድነት የወጣውም ያለውም ልጆቿ ተቃቅፎ ማየት ነው እናት ያለውን የምትወድና የሄደውን የምትጠላ አይደለችምና ኢትዮጵያ አንተ ነህ ኢትዮጵያ አንቺ ነሽ አንቺን ከከፋሽ አንተን ከከፋ ኢትዮጵያ ማደግም መደሰትም አትችልም ጥላቻ ቂም ቁርሾ በይቅርታ ይዘጋ ቅናት የፖለቲካ ሻጥርና የኢኮኖሚ ተንኮል ምቀኝነት አክሳሪ ለመሆኑ ከኢትዮጵያ ወዲያ ማን ምስክር መሆን ይችላል መግደል ነውር ብቻ ሳይሆን መሸነፍ ጭምር ነው ኢንጂነር ስመኛውን መግደል እንጂ የህዳሴ ግድብን ማቆም አይቻልም ኢንጂነር ስመኛውን መግደል እንጂ የህዳሴን ግድብ ማቆም አይቻልም ኢትዮጵያ ለቁርጥ ቀን የሚሆኑ ልጆች ያላት ማህፀነ ለምለም መሆኗንና ሾተላዩን ዛሬ ያፈረሰሽ በመሆኑ የጀመርነውን እንጨርሳለን ኢትዮጵያም በታላቅ ጎዳና ወደፊት ትገሰግሳለች በመጨረሻም የማይገባን ክብር ሰጣችሁ በዚህ ሁኔታ
ፈጣሪ ልቦናችሁን ያያልና ጥማታችሁን ያያልና አትጠራጠሩ ኢትዮጵያ አትከስርም መኪናችሁን ግዚያችሁን ገንዘባችሁን ከሁሉ በላይ ልባችሁን ሰጣችሁ እዚህ ተገኛችሁ ታላላቅ አባቶች እናቶች እህቶች ወንድሞች ታማኝን ጨምሮ ሁላችሁንም ከልብ ላመሰግን ፈልጋለሁ እጅግ የሞዳት የማከብራት ጀግናዋ ባለቤቴ በመካከላችሁ ትናንትና በግልጽ ዛሬ በሚስጥር የሚመራኝ አለቃዬ ለማ መገርሳ ዛሬ በጭንቅላቱ ብቻ ሳይሆን በእንባውም ጭምር የረዳን ወንድማችን ወርቅ ነገበየው ወርቅ ነገበየው አልቃሽ መሆኑን ለማታቁ ጠጋ ብላችሁ ማየት ነው በጣም ይወዳችሁ ከኛ ጋር እዚህ መገኘት የሚፈልግ ገዱ አንዳርጋቸው አምባቸው መኮንን ደመቀ መኮንን ብዙ የማታቋቸው የሚወዷችሁ ጀግኖች ከሁላችን የሚልቀው ጀግና ግን ትናንት ያለፈው ተስፋዬ ተስፋዬ ቆራጥ አገሩን የሚወድ ህዝቡን የሚወድ ሌብነትን የሚጠየፍ አስደናቂ አስተማሪ ጀግና ነበር ይሄን ለማለት ሳይሆን እውነት ነው መናገራችሁ እነዚህ ሁሉ ሰላምታ አቀርበውላችኋል በብዙ አመሰግናችኋለሁ ፈጣሪ ኢትዮጵያን ህዝቦቿን ሴትና ወንድ ልጆቿን ይባርክ አመሰግናለሁ ፕሮግራማችን እዚህ ላይ ያበቃል ስለሁላችሁም ትግስትና አክብሮት እናመሰግናለን እግዚአብሔር ይስጥልን Thank you for coming we really appreciate your patience Please wish our Excellency Prime Minister Dr. Abiy a warm welcome